आर अडिस मर जाओ चंडीडर सौ के साचन लाइक ना सब्सक्राइब याद रुकू यह वात यह कुलकुलत कुजो हुडलत यह हैमानुत थकवामात ना यह अगर शुमागलियोच ममाकृत कुबाए हम सावलत अबाला तो चुनीजो वडमेक अले इंडमी ग्वासी गलत लहवात ቀልዮ ጣለት ይሆን ከራሱ ጋር የሚታረቅበት ጊዜው ተቀርቦ ይሆን የትግራይ ህዝብ እንደ ሰባዊ ጋሻ ተጠቅሞ ለጦርነት እሳት ከመማግድበት የጥፋት መንገዱ ሊመለስ ይሆን ህዋትን ላዩን ለሚያቆት በቅርቡ ለተዋወቁት የዋህና ቅን መንገድን ለሚመርጡ ሰዎች ዜናው የተስፋ ብልጭታ ያሳያቸው ቢሆን አይፈረድባቸውም ኢትዮጵያ ሰሜን ላይ የገጠማት ብርቱ ህመም ፎስና መዳኒት ያገኝ ነው ብለው በጭምጭምታ የተሰማው የሽምግልና ዜና እንዲሳካና እንዲሰምር ጸሎት ያደረሱ ስለት ያስገቡ ቢኖሩ ስለ ሀገር የማይደረግ የለምና በጎምኞቱ የሚያስወቀስ የሚያስወነጅል አይደለም ህዋትን ጠንቅቀው ለሚያውቁ በፖለቲካው አብሮ ጥርስ የነቀሉ ከፍጥረቱ አንስቶ እስከ 4 ኪሎ ቤተ መንግስት ከዚያም ወደ መቀሌ እስኪሸኝ ድረስ ስለህዋት ታሪክ መረጃውና ዕውቀቱ ያላቸው ከምንም በላይ ደግሞ በህዋት የሴራ ገመድ የተጠለፉ ሰዎች ስለመቀሌው ሰሞንኛ ሽምግልና ገና ከጅምሩ የማይወለድ ሽል የሚጨናገፍ ጽንስ እንደሆነ አላጡትም በርግጥ ሽምግልና የተቀደሰ ሐሳብ ነው ኢትዮጵያ ለሽምግልና ካላት ቦታ አንጻር ህመም ችግሯን ለመፍታት ሽምግልናን ማስቀደሟ ከየትኛው መንገድ የተሻለ እንደሆነ ይታመናል ጥይት ሳይጮ ደም ሳይፈስ ህይወት ሳይቀጠፍ ንብረትና ሀብት ሳይወድም ጸቦች ቢበርዱ ውጥረቶች ቢረግቡ የትኛውም ጥያቄ መፍትሄ ቢያገኝ የብዙዎች ምኞት ነው ህዋትና ሽምግልና ፍየል ወዲ ቅዝምዝም ወዲያ ሲሆን ግን ተስፋ ምኞቱ አፈርድም የመብላቱ አስቀያሚ ልብ ሰባሪ እውነት ሆኖ መገለጡ የማይቀር ነው ህዋት ለሽምግልና ሐሞት የለውም ለርቅና ሰላማዊ ይት ደመመራራ ነው በህዋት መስገብ ቃላት ውስጥ ለሽምግልና የተሰጠው ፍጪ አድብተ ግደለው አዘናክተ አጥፋው የሚል እንደሆነ በ45 አመታት ዘመኑ ያስመሰከረው መለያ ባህሪው ነው ከደደቢት ተጸንሶ 4 ኪሎ ሜትር መንግስትን እስከ ተቆጣጠረበት ጊዜ ድረስ አብሮት የታገሉትን በሽምግልና እርቅ አጣሎ ሌሊቱን አብሯቸው አንግቶ በጧቱ ከንቅልፋቸው ሳይነቁ በቢላዋ አርዶ ያጠፋቸው ተቀናቃኞቹን ታሪክ መዝግባ ይዛለች በጫካ ያለ ከተለያዩ የትግራይ የፖለቲካ ድርጅቶች ጋር በእርቅ ስም ጠልፎ ሲጥል በሽምግልና መስመር የመጡትን ወደ ወጥመዱ ካስገባ በኋላ ቀርጥፎ የበላቸውንም ታሪክ አትዘነጋቸው ህዋት ካፈጣጠሩ ከሽምግልና ጋር የተጣላ ነው ደምስሩ ውስጥ የሚሯሯጠው ፍጹም አረመናዊ መንፈሱና አጥንቱ ድረስ በዘለቀው የበታችነት ስሜቱ ምክንያት እርቅን እንደ ፖለቲካ መምቻ መሳሪያ ድርድርን ተቀናቃኝን ከመረገጽ ማጥፊያ ስትራቴጂ የሚጠቀምበት እንደሆነ አብረው የታገሉት በዚህ ክፉ መንፈሱ ሰለባ ሆነው ዳር የወጡት በሚገባ የሚያውቁት ነው ትግራይ ሽማግሌ እንዳይበረከት አስተራቂ እንዳይኖር በድሜ የገፉ ሰዎችን ህዋት ገና ከወልደቱ አንስቶ ደብዛቸውን ማጥፋቱን ድርሳናትን ላገላበጠ በቀላሉ የሚያገኘው እውነት ነው በትግራይ ምድር በብቸኝነት ለመዝለቅና እስከ ቤተ መንግስት ለመረስ የበቀውም በዋናነት ሽምግልና ብለው የቀረቡትን አንገታቸውን እየቀነጠሰ እርቅ ሲሉ የተጠቁትን ከጉድጓድ እስር ቤት ከነዮታቸው እየቀበረ መሆኑን አብረው ትግል ጀምረው መንገድ ላይ ከተዘረጋባቸው ወጥመድ በታምራ ምልጠው ከሀገር የወጡ የትግራይ ተወላጆች ይናገራሉ ህዋት አዲስ አበባ ከገባም በኋላ እርቅና ሽምግልናን የተቀናቃኞቹ ማጥፊያ መሳሪያ አድርጎ ከመጠቀም ወደ ኋላ አላለም ሸብጥና ሽጉጡን አውልቆ በጣሊያን ቶክሲዶ ሱፍና ጉቺ ጫማ ገላውን እስከ እግሩ ቢሸፍንም የጫካ ባህሪው የአራዊቱ ህግጋቱ ፈጽሞ ሊለቀው አልቻለም ከደም ከአጥንት የተቀበረው ክፉ መንፈሱ
የመንግስት ቁመና ከተላበሰና ኢትዮጵያን የምታከል ትልቅ አገር ጁላይ ከወደቀች በኋላም ቀጠለበት። የኦሮሞ ነጻነት ግንባር ኦነግ በድርድር ሀገር ቤት ገብቶ በህወሓት ገመር ተጠልፎ በቦሌ ተሸኘ። የመጀመሪያው ሰለባ የሆነ ድርጅት ነው። ህወሓት ጥይት ሳይተኩስ ኦነግን ከሀገር ያስኮበለለው ድርድርን መነሻ ሽምግልናን ጊዜ መግዣ እርቅን ማዳከሚያ ስልት አድርጎ በመጠቀሙ እንደሆነ ይነገራል። ከኦነግ በኋላ በተከታታይ በህወሓት የሽምግልናና ድርድር ድራማ ውስጥ ነጥብ ሲጥል የከረመው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ነው። ህወሓት የኦብነግ ሰራዊት ሲያስጨንቀውና ትንፋሽ ሲያሳጣው ለዚሁ የሽምግልና ተውኔት ያዘጋጃቸውን ሰዎች እየላከ በሽምግልናና ድርድር ላይ ሲያላግጥ ከርሟል። ህወሓት የ1997ቱን ምርጫ ተከትሎ በጠራራ ፀሐይ ለገደላቸው 200 ኢትዮጵያውያን ተጠያቂው ካደረጋቸው የቅንጅት መሪዎች ጋር የጀመረው ሽምግልናና በመጨረሻም በሸፍጥና ግልጽ ማታለል ሽምግልናውን ለፖለቲካ ድሉ ማረጋገጫ መሰላል እንዲሆነው መጠቀሙ አሳፋሪ ታሪክ ሆኖ ተመዝግቧል። እነዚያ በወቅቱ የአቶ መለስ ዜናዊ የሽምግልና ቲያትር መሪ ተዋናይ እንዲሆኑ የተደረጉት ሽማግሌዎች ዛሬም ድረስ እውነቱን ሳይናገሩ በሰሞኑ የመቀሌው ሽምግልና ውስጥም መሳተፋቸውን ታዝበን አልፈነዋል። እውነት ለመናገር ሳይችሉ የዚያ አሳፋሪ ሽምግልና ታሪክ አካል ሆነው ሁሌም ስማቸው የሚነሳ እንደሚሆን ግን ልንነግራቸው ይገባል። ህወሓት ኢትዮጵያን በብዙ በድሏታል። 3 ትውልዶች ላይ ታላቅ ጥፋት ሰርቷል። ሀገርን በቁም ገድሏል። ከገደል አፋፍ አስጠግቷት ወደ መቀሌ ሸሽቷል። ከምንም በላይ የሽምግልናን ክብር ዋጋ ካፈር ድሜ አብልቷል። ይህ ከደም አጥንት የገባ ክፉ መንፈስ ቤተ መንግስት ከተፈናቀለም በኋላ የሚለቀው አይደለም። ምንም እንኳን በሞት አፋፍ ላይ የሚደረግ ቢሆንም የሰሞኑ ሽለላና ፉከራም ህወሓትና ሽምግልና እሳትና ጭድ መሆናቸውን ያረጋገጠ ክስተት ነው ማለት ይቻላል። ህወሓት ሩቅ አስቦ ከቅርብ ቀርቷል። 100 ዓመት የንግስና ዘመን አስልቶ ሩቡን እንደተሻገረ ተፈናቅሏል። ሳያስበው ድንገት ከቤተ መንግስት መፈናቀሉ የፈጠረበት ብሽቀትና ንዴት በደንባራ በቅሎ ላይ ቃጭል ተጨምሮ አይነት መላቅጡ የጠፋበት የፖለቲካ መስመር ላይ አቁሞት ከወዲህ ወዲያ እያላተመው ነው። እንደ ጉብዝና ዘመኑ ሀገሪቱን ተቆጣጥሮ በከረመበት ጊዜው ታንኩንና ባንኩን በእጁ በጨመደደበት በዚያ የአራት ኪሎ ቆይታው እርቅንና ሽምግልና ላይ ጢባጥ በመጫወቱ ተሳክቶለት ተቀናቃኞቹን አዳክሙለት ሊሆን ይችላል። ከአራት ኪሎ ተፈናቅሎ አቅምና ጉልበቱ በከዳበት በዚህን ወቅት ለህወሓት ሽምግልና የወንድ በር የማርያም መንገድ በሆነ ነበር። እንደ ጥፋቱ ኃጢአቱ ሀገር ላይ እንዳወረደው መዓትና መከራ ቢሆንማ ኖሮ መሪዎቹ በሰፈሩት ቁና ተሰፍረው ቤታቸው ቃሊቲ ማደሪያቸው ቂሊንጦ በሆነ ነበር። የተገላቢጦሽ ሆነና ዛሬ ደርሶ ተከፋን ተገፋን ባዮቹ፣ የዲሞክራሲ ጠበቃዎቹ፣ የሰብአዊ መብት ተቆርቋሪዎቹ እነሱ ሆኑና በተሰጣቸው የማርያም መንገድ ላይ መቆለል ጀመሩ። የራሳቸው ድርሰት የሆነውን ከህወሓት የፖለቲካ መጽሐፍ የተቀዳውን ህገ መንግስት ከወረቀት ያለፈ ዋጋ ሳይሰጡት እንዳሻቸው ሲጨፈልቁትና ሲደረምሱት መክረማቸውን ዘንግተውት አሊያም የሌባ አይነ ደረቅ ሆነው ዛሬ ህገ መንግስቱ ተናደ፣ ሀገር ፈረሰ ጨዋታ አድምቀው መጫወታቸው አስገራሚና የይሉንታ ማጣት ጥግ የት ድረስ እንደሆነ የሚያመላክት ነው። ስለ ዲሞክራሲ በህወሓት አያምርም። ሰብአዊ መብት ይከበር ብሎ ጩኸትን ህወሓቶች ማቅለጣቸው ለጆሮ ያማል። ህገ መንግስት ተናደ የሚለው የህወሓት እንባ የአዞ እንባ እንጂ ሌላ አይደለም። እሁድ ዕለት ቀና አስበው በጎን ተመኝተው ወደ መቀሌ እንደሚሄዱ የሀገር ሽማግሌዎቹ ሲገልጹ ህወሓቶች የማህበራዊ ሚዲያ ሰራዊቶቻቸውንና የፕሮፓጋንዳ ማሽኖቻቸውን በአንድ አይነት መልእክት ሰማይ ምድሩን እንዲያነቃንቁት ትእዛዝ ሰጥተዋል። ፌዴራል መንግስቱ ተዳክሟል፣ ይኸው ደጃፋችን ድረስ ሽማግሌ ላከብን የሚል ከፍርሃትና ፍርሃት ከወለደው ባዶ እብሪት የመነጨ ዲስኩር አዘጋጅቶ አሰራጩ።
በሀገር ቤትና በባህር ማዶ የሚገኘው ዲጂታል ወያኔ ከሽምግልናው ምን ይገኛል? የትግራይ ህዝብ ከዚህ የተቀደሰ ሐሳብ ምን ያተርፋል? የመጣውን አደጋ በሽምግልና እንዴት እንሻገረዋለን? የሚለውን አንገብጋቢ ጉዳይ ወደ ጎን በመግፋት የልጅ ጨዋታ ውስጥ ገብተው ዶክተር አብይ ለርቅ ደጅ ጠናን ብልጽግና ፓርቲ ሽማግሌ ልኮ አስታርቁን ይያለ ነው ፌደራል መንግስቱ እየተለማመጠን ነው የሚል ጥልቅ ፍራታቸውን የሚደብቅላቸው የመሰላቸውን አጀንዳ በማራገብ የሽምግልናውን መንፈስ በጧቱ በረዙት ሽምግልናውን ማን ጀመረው ማላከው የሚለው ጉዳይ የጅል አጀንዳ ነው ለነገሩ ትንፋሻቸው እየተቆራረጠባቸው የሞት ሳል ያሳሉ ያሉት ህዋቶች የፌደራል መንግስቱን እጅ የሚጠመዝዙበት ሽምግልና ደጁ ድረስ እንዲመጣ የሚያደርጉበት አቅምና ጉልበት እንደሌላቸው ልቦናቸው ያውቃል በሞት አፋፍ ላይ ከመቃብር ደጃፍ ቆመው በመፎከርና በመሸለል ከመይቀረው የውርደት ሞት የሚያመልጡ ቢመስላቸው አይፈረድባቸውም ድንዛዜ በሽታ ሆኖ እየተጫወተባቸው ነው ከአዲስ አበባ አፈናቅሎ መቀሌ ያራገፋቸው ምታታዊ ኃይልን እስካሁን ሊደርሱበት አልቻሉም ጫካ ያሉ ተቀናቃኞቻቸውን ማጥፊያ በተመንግስቱ ከገቡ በኋላ ደግሞ ወንበር ማደላደሪያና የንግስና እድሜን ማስረዘሚያ ሲሉ ሽምግልናን እርቅን ተጫውተውበታል ዘንድሮ ከስልጣን ተፈናቅሎ የሚባጭር ጥፍር ተነቅሎና የሚናከስ ጥርስ ወልቆ አቅምና ጉልበት በከዳ ጊዜ ሽምግልናን ምን ያደርጉት ይሆን ፌደራል መንግስቱ ሽማግሌ ላከብን የሚለው ቀሽማ አጀንዳ እነት እንኳን ቢሆን ለዋቶች ምን ይፈይድላቸዋል ለዋቶች በርግጥ ማምሻም ቢሆን እድሜ ነው ለአንድ ቀን የሚያሳድር ነገር ከተገኘ አይመሩትም ውስጣዊ ቀውሳቸውን ከፊታቸው አድፍጦ የሚጠብቃቸው የትግራይ ህዝብ ተቃውሞ ረፍት የነሳቸው ኃጢያታቸውና ወንጀላቸውን ለጊዜው የሚሸፍንላቸው ትኩረት የሚያስቀይስላቸው የትኛው ማጀንዳ የወርቅንቁ ያህል ዋጋ የሚያወጣላቸው ነው የሰሞኑ ሽምግልና ከዚህ ያለፈ ትርጉም አይሰጡትም ውስጣቸው የገባውና ለሁለት የከፈላቸው ቀውስ ተዳፍኖ እንዲቀር ያደረጉት ሙከራ የተሳካ አይመስልም ሾልከው የሚወጡ መረጃዎች እንደሚያመላክቱት ከሆነ ያቶ ሰባት ነጋ አጃና አከዳችን አጉል ውድቀት ላይ ይጥለናል በሚል እየሞገተ ያለው የዶክተር ደብረጽዮን ቡድን ልዩነታቸው እየሰፋ መምጣቱ ይነገራል ከፌደራል መንግስቱ ጋር ድርድር አድርገን የትግራይ ህዝብን ጥቅም ሳናስነካ በውይይት እንፍታው አለበለዚያ እንደ ጋዳፊ በጥፊ የተመታን በሮምናት አደባባይ በውርደት መጨረሻችን ይሆናል የሚለው የዶክተር ደብረጽዮን ቡድን ከነስባት አንጃው ግዘት እንደገጠመው ይነገራል እነስባት ሀገር ፈርሳም ቢሆን 4 ኪሎ ቤተ መንግስት ዳግም ካልገባን ሞታችንን በክብር ብንጨልት ይሻላል ብለው ተገትረው ቀርተዋል የልዩነታቸው በቅርቡ ይለይለታል እየተባለ ነው የሰሞኑ ሽምግልና ይሄን ውስጣዊ ቀውሳቸውን እንዲደብቀው በእጅጉ ይፈልጉታል በተነሱ በተቀመጡ በተኙ ቁጥር በቁም የሚያባንናቸው የትግራይ ተቃውሞም መቼ ተራርጎ እንደሚያጥፋቸው ባያውቁትም የማይቀርላቸው እንደሆነ ግን እርግጠኞች ናቸው ለዚህም ፍራታቸው ማስተጋሻ ሽምግልናው አጀንዳ ሆኖ መምጣቱን በደስታ የሚቀበሉት ሆነዋል ከዚያ ባለፈ ሽምግልናው ለነሱም ሆነ ለፌደራል መንግስት የሚፈይደው ነገር አይኖርም ህዋቶች ቅድመ ሁኔታዎችን በማስቀመጥ ሽምግልናውን ሳይጀመር በርዘውታል እነሱ ላይ የመጣውን አደጋ በትግራይ ህዝብ መንዝራውት ላለፉት 2 አመታት እንደ ቁራ ሲጮሁበት የከረሙበትን ጉዳይ ለሽማግሌዎቹ በዝርዝር አቅርበዋል የትግራይ ህዝብ ላይ ማአት ሲወርድበት የተነበራቹ ሲሉ ሽማግሌዎቹ ላይ ጣታቸውን ቀስረዋል ጥያቄውን ገልብጠን ጠይቃለን ላለፉት 27 አመታት ኢትዮጵያ በቁማር ስትሞት ትውልድ ሲመክን ባራቱም አቅጣጫዎች ኢትዮጵያን ላይ የጅምላ ግድያዎች የዘር ማጥፋት ወንጀሎች ሲፈጸሙ በእውነት እነዚህ ሽማግሌዎች የተነበሩ የዛሬ ጣት ቀሳሪዎች ጣት ሲነቅሉ ጥፍር ሲነቅሉ በሃይላንድ ውሃ ወንድን ልጅ ሲያኮላሹ ሴት ልጅ በኤሌክትሪክ ሽቦ ጡት ሲተለትሉ ኢትዮጵያ በገዛ ዜጎቿ የግዞት ምድር ስትሆን እውነት እናንተ ሽማግሌዎች የተነበራችሁ ህዋቶች ነውራ ያውቁም ህሊናቸውን የተከዜን ወንዝ ሲሻገሩ
በእንዶድ ታጥቦት ተገላግለውታል። የለውጡ ክፋት እንደነዚህ አይነት ለሰማይም ለምድርም የሚከብዱ ወንጀለኞችን ታግሶ ጭራሽ ቁስላችን ሳይሽር መልሰው ከሳሽና ተበዳይ ሆነው አፋቸውን እንዲያላቅቁብን መደረጉ ነው። የኦሮሚያ ብልጽግና መራር አቶ ታዬ ደንዳ እንዳሉትም ሽምግልና የሚያስፈልግ ከሆነ መቀሌ የተደበቁ ወንጀለኞች ለህግ ከቀረቡ ምርጫ እናደርጋለን ብለው ሀገር ለማመስ የተዘጋጁበትን ህገወጥ እንቅስቃሴ እርግፍ አድርገው ከተዉ የዘረፉትን የሀገር ሀብት ለህዝብ ከመለሱ እንጂ ከዚያ ውጪ የሚደረግ ሽምግልና ለሀገርም ለህዝብም አይበጅም። በርግጥ ሽማግሌዎቹ ተስፋ አልቆረጡም። የህወሓትን የማያልቅ ጥያቄ የማያባራ ለቅሶ ይዘው ከአዲስ አበባ ተመልሰዋል። ነገም ይቀጥሉ ይሆናል። የሚጠብቃቸው መንፈሳዊና ሞራላዊ ግዴታቸው ነውና እስከ መጨረሻው መግፋታቸው አይቀርም። ህወሓትን ግን ሊለውጡት ወደ ሰላሙ መንገድ ሊያመጡት የመቻላቸው እድል ጨርሶ የተዘጋ ነው ቢባል ከሟርት ሊቆጠር አይገባውም። ህወሓትና ሽምግልና አይተዋወቁም። ህወሓትና እርቅ እሳትና ጭር ናቸው። ህወሓት ባለበት ጥላቻ እንጂ ፍቅር የለም፣ ጨለማ እንጂ ብርሃን አይኖርም። ህወሓት በሽምግልና እጅ ከመስጠት ይልቅ ሞቱን መጨለጥ እንደሚመርጥ ተፈጥሮና ታሪኩን ልቅም አድርገው የሚያውቁ በሚገባ ይመሰክራሉ። እናም ሽምግልና ብሎ ከህወሓት ጋር ጨዋታ በሀገር መቀለድ ነው። ምርጫው አንድ ብቻ ነው። ህወሓት መሰበር አለበት። እንደ ጀርመኑ ሂትለር ናዚ፣ እንደ ጣሊያኑ ሞሶሎኒ የሪፐብሊካን ፋሽስት ፓርቲ፣ ህወሓትም የዘላለም ህገወጥ ፓርቲ ተደርጎ መወገድ ያለበት ነው። ጸሐፊ መሳይ መኮንን። አዳዲስ መረጃዎች እንዲደርሰው ገጻችንን ላይክ እና ሰብስክራይብ ያድርጉ።